ዋሽንግተን ተነስቶ ቦሌ ዓለም አቀፍ አውሮፕላን ማረፊያ መድረሱ ነው። የአፍሪካ ምድር ሲረግጥ ለመጀመሪያ ጊዜ ሰላም እንዲገጥመው በልቡ እየጸለየ እዚህ ማንንም አያውቅም ግን አንድ የሚፈልገው ሰው አለ። አባቱን ያገኘው ይሆን ወይስ ምንም ተስፋ አጥቶ ይመለስ ይሆን? ማን ነው ይህ ሰው? ማንነቱን ራሱም አያውቀውም። ራሱን እዚች ምድር ኢትዮጵያ እንደሚያገኝ ተነግሮት መምጣቱ ነው። ለመጠሪያ ያህል ይወጣለት ስም አለ። Andrew Laurence. ከአራት ዓመት በፊት ሲዩም ተክለሃይማኖት የሚባል ኢትዮጵያዊ ለትምህርት ዋሽንግተን ይሄዳል። ኑሮውን አሜሪካ ኤምባሲ ውስጥ አድርጎ የቢዝነስ አድሚኒስትሬሽን ትምህርት እየተከታተለ በትርፍ ሰዓቱ የቤተ መጻሕፍት ባለሙያ ሆኖ ይሰራ ነበር። እዚህ ቤተ መጻሕፍት ውስጥ ከመሰራ ነጭ አሜሪካዊት ጋር ይተዋወቃል። ትውውቃቸው ወደ ፍቅር አድጎ ታረጋግዛለች። ሲዩም ሊያገባት ቢወስንም በቀለም ልዩነታቸው ምክንያት ሊያገባት እንደማይችል ይነገረውና ወደ አገር ቤት እንዲመለስ ይደረጋል። ነፍሰ ጡር ፍቅረኛውን ለመጨረሻ ጊዜ ያየው ከመውለዷ አንድ ቀን ቀደም ብሎ ነበር። ለሆስፒታል ሕክምና ግማሹን ከፍሎላት ተለያት። ከዚያ በኋላ ታይቶ አያውቁም። ሲዩም ወደ ሀገር ቤት እንደተመለሰ በፖስታ ቤት ተቀጠረ። በኋላም የፖስታ ቤት ስራውን ትቶ በፖሊ ክሊኒክ ሥራ ጀመረ። ሲዩም ግን ተዋቂ የሆነው አሜሪካን በነበረበት ጊዜ በለመዳ ዳንስ ነበር። በዘመኑ የቻቻን ዳንስ ከሲዩም በላይ የተካነዋል ነበርም ይባላል። በየከተማው ዳንስ ቤቶች የሱን ዳንስ ለማየትና ለመልመድ የሚሹ ወጣቶች በረከቱ። ሲዩምም ሲዩም ቻቻ የሚለው ስያሜን አገኘ። ማሪንጌ ቻቻ ማሪንጌ ቻቻ yaramo maringe dinya chacha maringe chacha maringe chacha yaramo maringe dinya chacha maringe chacha maringe chacha dinya chacha ke bolamo maringe leske mame chao chae nozze chacha maringe chacha maringe chacha chaka gala cho ወደ ዋሽንግተን መመለስ። የሲዩም ፍቅረኛ ዋሽንግተን ውስጥ ወንድ ልጅ በሰላም ተገላገለች። ነገር ግን ይህ ከጥቁር የተወለደ ልጅ እዚያ ነጮች መሃል ብቻዋን ለማሳደግ ከበዳት። እናም ኒውዮርክ ለሚገኘው ዘ ኢንጀል ጋርዲያን ሆም ማሳደጊያ ለመስጠት ተገደደች። የተወለደው ልጅ አንድሪው ላውረንስ የሚል ስም ተሰጥቶት እስከ ወጣትነት ዘመኑ ቆየ። የአባትና እናቱ ማንነት የማያውቁ አንድሪው ራሱን ችሎ ከህብረተሰቡ ጋር ተቀላቅሎ ለመኖር ቢፈልግም በማንነቱ ላይ ብዙ ጥያቄዎች መጡበት። 44 ዓመት እስኪሞላው ተደጋግሞ ተጠይቋል። መልስ ግን አልነበረውም። እናቱ ለ44 ዓመት አይተዋት አታውቅም። የአባትና የእናትንም ትርጉም አያውቅም። In America I look one thing or another, everyone says you are this or you are that, and I just wanted to know for sure, what am I? Who am I? And they said, okay, we will call your mother. በ34 ዓመቴ ከዛሬ 10 ዓመት በፊት ወደ ማሳደጊያው ተቋም ተመልሼ በመሄድ እባካችሁ ወላጆቼ እነማን እንደሆኑ ነገሩኝ አልኳቸው። ኬት ነው የመጣሁት ብዬ ማሰብ ጀመሬ ነበር። አሜሪካ ውስጥ ግማሹ ዘሬ እንዲ ነው ሲለኝ፣ ሌላ ነገር ሲለኝ ስለ ራሴ ማረጋገጥ ፈለጉ። ማነኝ ነኝ? እናማ እዚያ ማሳደጊያ ሄድኩ። እነሱም እናትህ እዚህ ለኛ ትታህ ስትሄድ የተወችው አድራሻ አለ እንደውልላት አሉኝ።
ናቲም ካባቲ ጋር ስላላቸው ግንኙነት ለመናገር ቃል የገባቸው አዲስ የመሰረተችው ቤተሰብ ምንም እንደማያውቁ ከተደረገና በሚስጥር ከተያዘ በኋላ ነው። አባቴ ኢትዮጵያዊ እንደሆነና ዋሽንግተን ይኖር እንደነበር ስለጎበዝ ዳንሰኝነቱ ተግባቢነቱና ቀልዳዋቂነቱ የፍቅር ግንኙነታቸውን እንዲሁም የምትወድለትን ብዙ ነገር ነገረችኝ። እሱም ወደ አዲስ አበባ ከመጣ በኋላ ምንም ግንኙነት አልነበራቸውም። ስለሱ ሰምታ አታውቁም። ከዚህ በላይ ምንም መረጃ ልትሰጠኝ አልቻለችም። በቸኛ መረጃ እኔን ለማሳደጊያ ተቃውሞ ስትሰጥ ስላባቴ የተውቹ መረጃ ማለት ስለቁመቱ የሥራ ልምዱ ገጽታው የሥራ ቦታና ስሙ ብቻ ነበር። ይህንንም ወስጄ ሌላ ተጨማሪ መረጃ ልፈልግ አልኩኝ። እናቱን በአካል አግኝቶ ሳይሆን በስልክ የነገረችው መረጃ ይዞ ፍለጋውን ጀምራል። ዋሽንግተን ያሉ የኢትዮጵያ ኮሚኒቲ አባላት ስላባቱ ያውቁ እንደሆነ ጠይቆ የሚያውቁት ባይኖርም ተስፋ ሳይቆርጥ መፈለግ እንዳለበት ይነግሩታል። ለኢትዮጵያ ውጭ ጉዳይ ሚኒስቴር የአባቱ የትምህርት ዘመን መረጃ ለማየት ፍንጭ አገኘ እንደው በሚል ለትምህርት ሚኒስቴር ደብዳቤ ጻፈ። በስልክ የኢትዮጵያ ቃል አቀባይ ከሆኑት ካቶ የማን ኪዳኒ ጋር ተነጋገረ። And I got a phone call from Ethiopia. It was the Ethiopian government spokesperson Yamani Kadani, and he told me that he would help me look for my father. እንደሚረዱኝና ወደ አዲስ አበባ ከመጣው አባቴ ዋሽንግተን በነበረበት ጊዜ እዚያ ከነበሩ ኢትዮጵያውያን ጋራ እንደሚያገናኙኝ ነገሩኝ። የተለያዩ መረጃዎችን በማየት የተቻላቸውን እንደሚረዱኝ አሳውቁኝ። ከዚያ ትኬቴን ቆረጥኩ። ቪዛ ወስጄና ሁሉን ነገር አሟልቼ በኢትዮጵያ አየር መንገድ መጣሁ። እዚህ ኢትዮጵያ ስመጣ ማንንም አላውቅም። ዝም ብዬ ጸለይኩ። ከተለያዩ ሰዎች ከሚኒስቴር መስሪያ ቤቶች ግንኙነት ፈጠርኩ። እኛ መረጃ ሰባስበን እንጠብቃለን። አንተ እስከዚያው አክሱም፣ ላሊበላ፣ ጎንደርና ባህር ዳርን እንዲሁም የተለያዩ ታሪካዊ ቦታዎችን ጎብኝ አሉኝ። ያ እኔም የምፈልገው ነው አልኳቸው። ወደ ቤተ መጻፍ ሄድኩ። የአሜሪካ ታሪክ ከ300ና 400 ዓመት አይበልጥም። የኢትዮጵያ ታሪክ ግን ከ3000 ዓመት በላይ ነው። ስለ ኢትዮጵያ የተጻፉ ብዙ መጻሕፍትን አነበብኩ። አክሱም፣ ላሊበላ፣ ጎንደር፣ ፋሲለደስና ባህር ዳር ሄድኩ። እና ወደ ጣሊያን በመሄድ የአክሱም ሐውልት እንዲመለስ መታገል አለብኝ አልኩ። ከጉብኝቴ ስመለስ መረጃ አሰባስበው ጠበቁኝ። አባቱን በመልክ እንኳን የማያውቀው አንድሪው አባቱ ሲዩም ተክለሃይማኖት በ1950ዎቹና በ1960ዎቹ በአዲስ አበባ ከተማ ውስጥ ታዋቂ ዳንሰኛ እንደሆነና ሲዩም ቻቻ በሚል እንደሚታወቅ ይሰማል። ይህን መረጃ እንዳገኘም ወዲያው ከቢሮ ይወጣና ለሚያስጎበኘው ሹፌር ሲዩም ቻቻን ታውቃለህ ብሎ ይጠይቀዋል። ጨርሶ ሲወጣ መኪና ውስጥ እንደገባ አንድ ነገር ልጠይቃለኝ። እሺ ማቆ ከሆነ መልስላለሁ አልኩት። ሲዩም ቻቻ የሚባል ሰው ታውቃለህ ነው ያለኝ። ስለዚህ ሲዩም ቻቻ አውቃለሁ ነው ያልኩት። ሲዩም ቻቻ ማቀውኔ ልጆኜ ማስታውሰው በዳንስ አስተማሪነቱና ዳንስ ደናሽ ነው ሲባል ይወራለት እንደነበረም አምሮች ስለነበረና ከዛም ደሞ ነው ያው በዚህ ባለውበት እድሜ ውስጥ ሲዩም ቻቻ ምን አይነት ሰው እንደሆነ ያው ማየት ከጀመረ ጊዜ ጀምሮ ያለውን የሱን እውቀቱ እና ምን ያህል በህዝቡ ዘንድ ታዋቂ እንደሆነ የሚገልጽለትን አንዳንድ ነገሮች ስለማቅ ይሄን ያለ አልከበደኝም። ለምን በአዲስ አበባ ከተማ ህዝብ በጣም ታዋቂ ሰው ነው በጣም እና ወሰርኩት ፖሊ ክሊኒክ እዛው ወሰርኩና ከ ማኔጅመንት ወይዘሮ ቀለሞር ጋር አገናኘሁት። ወይዘሮ ቀለሞር ይቅርታ እሷ ጋር አገናኘሁትና እሷ እዛ ይሰራ እንደነበረና አንዳንድ ደግሞ ሲዩም ቻቻ ፎቶዎች ካሉ አዘጋጅላለሁ አለችው። በነገራችን ላይ ሰውየው አባቱን አያውቅም ማለት ጥቁሪውን ነጭውን አያውቅም። እንደ ፎቶውን እንኳን ማገኝበት ሚንሳለ ወይ ነው ያለኝ። ለኔ ከፎቶ የሚበልጥ ጓደኞቹን ሁሉ ማግኘት ይችላል አትቸገር ነው ያልኩት። ሲዩም ይሰራበት ከነበረው ፖሊክሊኒክ አጠገብ ከሚገኘው ጽግሬዳ ጎጆ ሆቴል ያዘወትር ነበር። የሆቴሉ ባለቤት አቶ ተሾመ ግዛው ጓደኛውም ነበሩ። እባክህ ወንድሜ አጥዝም ዘስተጋለው አቆርጦ ነው እንዳ ከውጭ ከመሳና ማገስ ከመጣ እንቀመጣ ላይ ተቀመጠ።
Azawala. Hey. This is the morning. I'm not talking. But this is all. I'm coming down the brand road to Aukano, which is now school. But I was able to get a lot of money. نا هون قديه سيوم بعتك علي ميزين نبر قديه يعني ميزين نبر شو عايزه نبر من البعض قديه ينسوي فوتوغرافو تنيجا بعجات عمي تكملتو مش من ينور علم بيا لسه بقتن من ألبوم مستسق كملتو إني ناسو يتنسى شو فوتوغرافو زي كني علو يهم دمو عمت مرتهم بشيزة قيمته عم ساندا متمرته إن تنسى بفوتوغرافو جرب عليه يالله ما سرجع يقلصال إن ده قطع مهونه سويش من يوم يوقع بلوس تيجو سيم تكلها من وثني يوقع وكنيه بالله تمان بسول يوقع عشيلم برقد جزهز يوقع لكن يبلتة وندمينا ما كبروا تواصلين برسون نا بشي ذات عمتو سبا ذات عني عمت عمرت كسران مستمت بفيت كسران مستمت بفيت انجيه يوتو عالفو هالمالتنا يسيوم قواد دينيوج سلسيوم هلوم نگر نگاروت ياباتون فوتواسا يوت ملكامو نگر አባቱ ናውቆ ከአንድሪው ሎረንስ ራሱን እንድራስ ሲዩም ሆኖ ማግኔቱ ሲሆን አሳዛኙ ዜና ግን አባቱ ሲዩም ቻቻ ከ15 አመት በፊት መሞቱን መስማቱ ነው። አሳዛኙ ነገር እንድራስ ሲዩም አይቶት የማያውቀውን አባቱን ሞት መስማቱ ብቻ አልነበረም። ሲዩም ቻቻ የዛሬ 15 አመት በበሽታ ሲሰቃይ አዲሱ በሽታ ነው በሚል የሚራዳውና የሚያስተማውቶ መሞቱን ጭምር ነበር። እኔ መተከል እንደም ታንገለ ሆነ ተሳማም ዝም ተብሎ ግን ሰውን ንወራበት በዚህ ማሰብ ያለ እቶቱን አንበር ተጣሚ ነበር ስንገር ቱዋም ሳነበር ደግሞ ለግን በነግም ሲመስታይ በትክክል በሳማምችን መስሎታል። ለካን ደም ምን ጊዜ ጋይስ ይሁን በእውነት እንደው የመጨረሻ ልፍበት ህይወቱን እንደው ቆይቶ ቢያጥሩ ነበር። እንደዚህ አይነት ትልቅ ሰው ይዞ እሱ እንደዚህ አይነት የመጨረሻ የስቃይ ህይወት አሳልፎ ማለፉ በጣም ያሳዝን ነው በእውነት።
ሲዩም ቻቻይ ሞተው የዛሬ 15 አመት ገደማ ነው እዚ ባለውልድ ቤተክርስቲያን እንደተቀበረን የሚነገረው። እዚ ተገኝተን ቀብሩን እንዳየነው ሐውልትም ሆነ ፎቶግራፍ አይገኝም። ግን እዚ መቀበሩን የሚያስታውሱ እና ፖሊ ክሊኒክ የሚሰሩ አንድ ሰው ናቸው እዚ መቀበሩን የተቆሙት። አንድሩም እዚ አበባ ለማስቀመጥ ይገኛል። In the name of the Father, Son, Holy Spirit. Amen. Our Father who art in heaven, hallowed be thy name. Thy kingdom come, thy will be done on earth as it is in heaven. Give us this day our daily bread, and lead us not into temptation, and deliver us from evil. Amen. Holy Mary, Mother of God, pray for us sinners now at the hour of our death. Amen. 44 years ago, I was given life from a man named Seyoum Tekle-Haimanot from Ethiopia, and 44 years later I'm finally able to come here and be in my roots, in the country of my origin. Unfortunately, you're past, but I am here to close the circle, pay my respects. I feel complete now. Thank you very much. In the name of the Father, Son, Holy Spirit. Amen. አባቴን በህይወት ብታገኘው ኖሮ ምን ትጠይቀው ነበር? Of course I'd have a million questions. The first question I'd ask him is did he think about me? Did he maybe attempt to contact? ብዙ ጥያቄዎች ነበሩ። የመጀመሪያው ስለኔ ታስብ ነበር እለው ነበር። እኔን ለማግኘት ሞክሮ እንደነበር እጠይቀዋለሁ። እንዲሁም ደግሞ ሌሎች እህትና ወንድሞች አሉኝ ላገኛቸው ስችላለው እለው ነበር። ምናልባት ከደሚ ጋር የተሳሰሩ ብዙ ጥያቄዎች አነሳበት ነበር። አንድሪያስ እንደተመኘው ሲዩም እዚህ ወለዳችን ሁለት እህትና ወንድሞቹን አግኝቶ ተደስቷል። ለኛ ቃለ መጠይቅ ግን ፍቃደኛ አልሆኑ። የሲዩም የህት ልጅም በህይወት መኖራቸው ተነግሮት ፈልጎ አግኝቷል። My family. Yes. My blood. አልመሰለኝም ተፍጹም ደም ማቶ ግርማ በሚፈልጉኝ ጊዜ እኔ በጣም ደንግጬ እንዴ ማለታቸው ነው ብዬ ስላቸው እንዴ ወንድምሽ መጥቷል የሲዩም ልጅ ነው አሉ። ሲዩምን አልኩ አዎ አላምንም አልኩ። ከዛ በኋላ ወስደው ያረፈበት ሆቴል አስተዋወቁኝ። ደነገጥኩ አዘንኩ በጣም አዘንኩ። ና ምክንያቱም ከሲዩ ያሳደገኝ ነበር። እግዚአብሔር ይሄን ወንድምም ሰጠኝ ተመስገን። እሱም እኛን ብሎ በመምጣቱና በመፈለጉ እኔ እውነት አይመስለኝም አሁንም ድረስ አይመስለኝም። እና ሰው ከሰው መፈጠራችንን ሰው እንዳለን አንድ ስጋ መሆናችን ይሄው ከዚህ ተረዳሁት። ሲዩም ዳንስ አዋቂ ብቻ ሳይሆን አንድ መጽሐፍ እንደጻፈም አንድሪያስ መረጃ ይደርሰዋል። የጻፈውን መጽሐፍ አፈላልጎ በውድ ዋጋ ይገዛል። የሰው ልጅ ለምን ተፈጠረ? ለምንስ ይጠፋል? የመጽሐፍቶች ሁሉ ራስ የሆነው ቅዱስ መጽሐፍ እግዚአብሔር ሰማይንና ምድርን በውስጧም ያሉትን ሲፈጥር መልካም እንደሆነ አየ ይላል። ይሄ ከሆነ ክፉ ነገር ነበር ማለት ነው።
ሰው ገና ወደዚህ ዓለም ሲመጣ ልክ ከናቱ ማጽን ሲወጣ በለቅሶ ከፍቶት ከመጣበት ቀን ጀምሮ እስከ ተለየበት ጊዜ ያድረስ ያለቅሳል ይናደዳል ምክንያቱ ምን ይሁን ፍጥረታት ሁሉ ከተሰሩበት ቀን አንስቶ በተፈጥሮ ስሜታቸው ሲደሁ ሲያድጉ ሲለፈልፉ በዛሬው ባልሰለጠነ ፍጡር እምነት ጊዜ ተወሰነላቸው ያ የተወሰነላቸው ጊዜ ሲደርስ የሚደሁም የሚያድገውም የሚለፈልፈውም ጸጥ ዝም ጭጭላል ባፈርም ይከደንና ተረስቶ ይቀራል እንድሪያስ ወይም አንድሪው ለዚህ ሁሉ ነገር እናቱን ወይም አባቱን ተውቃሽ ያድርግ እንደሆነ ጠይቀው ነበር No. I am 44 years old now and I know how life is and when I was a young child of course you tell በፍጹም አሁን 44 አመት ሆኖኛል ህይወት ምን እንደሆነ አውቃለሁ በርግጥ ወጣት ይያለው የተራዩ ታሪኮች ይነገሩኝ ነበር ነገር ግን አባቴ ጥሩ ሰው ነበር እናቴም እንደነገረችኝ ሁሉም ሰው በጣም ደግነቱና ተግባቢነቱን ነው የሚነግሩኝ ይሄንንም በመስማቴ በጣም ደስተኛ ነኝ ትዳር መስርተህ ይሁን Living in America and the divorce rate is very high አላገባው ሁሉም የሚነግረኝ አሁን ደግሞ ወደ ጋብቻ እንደመለስ ነው በአሜሪካ የፍቺ መጠን በጣም ከፍተኛ ነው በጣም ጠንቃቃ መሆን አለብኝ ስለ ቤተሰብ መስረታ አስብ ያላውቅም አሁን ግን ልክ ቤተሰብ እንደመሰረትኩ ነው የሚሰማኝ ሚስተና ልጅ ቢኖረኝ በጣም ጥሩ ነበር ምናልባት አንድ ቀን ይሆናል Meta, Dashan, Bedelli, great, Aksumite, Buddha, the wine, and the Tej. You taste all? Everything, Katikala, Jack, oops. I was in the little Tejbet, my guide, he took me in the middle of nowhere, Lalugala, down in the hole, down. These guys are sitting, drinking with big glasses, and he took me and I was drinking, this is Katikala, this is Tej, and I don't know where I was or anything. ማንነቱን አሁን አግኝቷል አሁን ስለ ማንነቱ በኩራት መናገር ይችላል የታዋቂው ኢትዮጵያዊ ዳንሰኛ የሰዩም ቻቻ ልጅ ነው I've accomplished a major goal in my life everyone has goals what they want to do and this was one goal to come to Ethiopia to see what I can do about finding my father his family and now it's complete in a sense that የመጣውበትን ዋና አላማ ከግብ አድርሻለሁ ነገር ግን ታሪኩ ገና አልተቋጨም ለልጄ የአባቴ መቃብር በማሳየት ቀጥለዋለሁ ይህ የህይወት ዙሪያ ነውና ሁኔታውን ለሁሉም እናገራለሁ ትኬት ቆርጬ እዚህ ለመምጣት መወሰኔን ስነግራቸው ይህ ሰው አብዷል ወይ ነው ያሉኝ ስለዚህ ምን አግኝቼ እንደተመለስኩ ለማወቅ ይጠብቁኛል አሁን ሄጄ አው ተሳካልኝ አገኘው ጥላቸዋለሁ እስኪ ሰለቻቸው ነግራቸዋለሁ Yes, I did it. I found him. I found Ethiopia. And then they're going to be tired of me after I tell them the stories and the pictures I've taken.